ካህናትና ምዕመናን ህይወታቸውን ሲያጡ ሀብታቸው ሲወድምና ሲፈናቀሉ አብያተ ክርስቲያናትም ሲቃጠሉ እየታየ በዝምታ እየታለፈ ነው። መንግስት ካልጠበቀን ማን ነው የሚጠብቀን? ይህ ሁኔታ እስከ መቼ ነው የሚቀጥለው? ያሉ ጠንካራ ጎኖች፣ ደካማ ጎኖች ቢስተካከሉ የሚባሉ ጉዳዮች ቢታረሙ የሚባሉ ጉዳዮች ካሉ ለመመካከር አላማው ይሄ ነው። ይሄን ታሳቢ አድርጋችሁ ከየመጣችሁበት አካባቢ የሚነሳ ሐሳብ አስተያየት ካለ እንሰጣለን። ብፁዕ ቅዱስ አባታችን ቡራኪው ይድረሰኝ። ክብር ጠቅላይ ሚኒስትር፣ ብፁዓን አበው ሊቃነ ጳጳሳት፣ ክብር ሊቃውንተ ቤተክርስቲያን፣ ከየአህጉረ ስብከቱ በዚሁ ታላቅ ቤተ መንግስት አዳራሽ የተገኛችሁ በሙሉ ከሁሉ አስቀድሞ ለወል እግዚአብሔር ቅዱስ ፈቃድ ሆኖ እንድንወያይ እንድንነጋገር ችግሮችን በችግርነት አቅርበን ለችግሮቹ መፍትሄ በመስጠት የቅድስት ቤተ ክርስቲያንን ሉዓላዊነት የሀገርን አንድነት ለመጠበቅና ለማስጠበቅ የምንችልበት መድረክ ይሆናል ብዬ በማመን እግዚአብሔርን አመሰግናለሁ። ክብርነቶንም ስለፈቀዱልኝ አመሰግናለሁ። ከዚህ በተረፈ እውነትን እውነት ብሎ ቅድም አንድ አባት ተናግረውታል፣ እውነትን ተናግሮ ከመሸበት ማደር የሚል ብሂል። እሱ ትክክለኛ ብሂል ነው። እውነትን መናገር መፍትሄ ያመጣል፣ ችግር ይፈታል፣ አንድነትን ያመጣል፣ የሀገርንም ክብር የቅድስት ቤተ ክርስቲያንንም አንድነት መሰረት አድርጎ ይጓዛልና። ክብርነቶ ከደረቅ እውነት ብነሳ ታላቅ ስራ ሰርተዋል፣ አይካዱ። ቅዱስ ሲኖዶስን እንዳድርገዋል፣ እውነታ ነው። ሰላም ከተፈጠረ በኋላ እንኳ ስለነበርኩበት አይ አሁን አንሄድም፣ የምንሄደው መስከረም ላይ ነው፣ ትንሽ እንቆይ ሲባል መጽሐፍ ቅዱስ ጠቅሰው የመዳን ቀን ዛሬ ነው፣ ዛሬ ነው የምንሄድ ብለው በራስዎት አየር ይዘውን መጥተዋል። ሁሉንም አሰባስበው ይሄ ቤተ ክርስቲያን ስታዘክረው የምትኖር እውነታኛ ነገር ነው፣ ምንም ጥርጥር የሌለበት ነው። ከዚያም ከመጣን በኋላ እነዚህ አባቶች አንድነት ከተሰባሰቡ በኋላ ምንድን ነው የሚመገቡት፣ እንዴት ነው የሚኖሩት በማለት ለዘመናት በጥያቄ ስር የነበሩ ህንፃዎቻችንን መልሰውልናል። በዚህም ቤተ ክርስቲያን ታደንቃለች፣ ታመሰግናለች። ችግርም በተፈጠረ ጊዜ ኦሮሚያ በሚል ያንን ችግር ለመፍታት ሁላችንንም አገናኝተው ስምምነት እንዲፈጠር አድርገዋል። ስምምነቱ ተፈጠረ አልተፈጠረ፣ በተባለው መልኩ ሄደ አልሄደ፣ ራሱን የቻለ ሌላ ጊዜ ብንነጋገርበት ደስ ይለኛል። ማን ነው ችግሩን እየፈጠረ ያለው? ለምንድን ነው በተባለው መንገድ አልፈጸም ያለ? ቅድም ተጠቅሷል፣ ለዚያ መልስ መስጠት አልፈልግም። ራሱን በቻለ በተዳሰሰ መልኩ ምን መልሳቸው ነገሮች ይኖራሉ። በአጠቃላይ በብዙ ነገሮቹ እውነታኛውን ነገር እየተነጋገርን ችግሩን ፈተን ሰላምን ማስፈን ስላለብን ይህ ገዣችን እንዲሆን ምኞቴም ነው እምነቴም ነው። ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ጋር በሚደረግ ውይይት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ የሚቀርቡ ጥያቄዎች ናቸው። ኩላዊት የሆነችው በሀገር በዘመን የማትገደበው ቅድስት ቤተ ክርስቲያን ባልተጠበቀ ሁኔታ ባጋጠማት ችግር ከባድ ፈተና ውስጥ እያለፈች በመሆኑ ፍትህ ለማግኘት ጥያቄዎቻችንን ለክቡርነቶ ማቅረብ እንድንችል በቅዱስ አባታችን በተጻፈው ቀጠሮ ማስያዣ ደብዳቤ መሰረት ይህን ጊዜ ለንግግር ፈቅደው ስለሰጡን ከልብ እያመሰገን የሚከተሉትን ጥያቄዎች መፍትሄ በመሻት በቅደም ተከተል እናቀርባለን። አንደኛ፣ በቅዱስ ፓትርያርኩ ፈቃድ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዕውቅና ወደ ኒውዮርክ የሄዱት ብፁዕ አቡነ ጴጥሮስ ዶክተር ሐዋርያዊ አገልግሎታቸውን ፈጽመው ቅዱስ ሲኖዶስ የሰጣቸውን ኃላፊነት በአግባቡ ለመወጣት ወደ ኢትዮጵያ ሲመለሱ የቤተ ክርስቲያንን ክብር በማይመጥን ሁኔታ ወደ ሀገር እንዳይገቡ የተከለከለበት ምክንያት ምንድን ነው? አልገባንም። ቤተ ክርስቲያኒቱ ችግሩ አልተነገራትምና። ሀ
ቤተ ክርስቲያናችን የሕግ ሰውነት ያላት በአገሪቱና በራሷ ቀኖናውያት ሕግጋት የራሷን ጉዳይ በራሷ የምትወስን ተቋም እንደመሆኗ ያሰራር ጉድለቱም ካለ ቤተ ክርስቲያኗ እንድትታወቀውና ችግሩን እንድትፈታ እድል መስጠት አይሻልም ነበር ወይ? ለ የችግሩ መንስኤ ዜግነት ከሆነ በቤተ ክርስቲያን አስተምሮ መንግስተ ሰማያት በስጋ ልደት በጎሳ ማንነት ስለማትወረስና በተለያየ ሀገራት የሚገኙ የውጭ ዜጎች የሀገረ ስብከት የሥራ ኃላፊዎች ካህናትና ምዕመናን ያሏት ስለሆነ በእምነታቸውና በመንፈሳዊ ህይወታቸው በቅተው ለተገኙት ሁሉ ያለ ዜግነት ልዩነት ማዕረገ ክህነትን ሰጥታ በውጭም ሆነ በሀገር ቤት መድባ የማሰራት ቀኖናዊና ታሪካዊ መብት ያላት ሉዓላዊት መንፈሳዊ ተቋም መሆኗ ለምን ተዘነጋ? የውጭ ዜጎች በሀገራችን ውስጥ በተለያዩ ምነቶች እየመሩ የሚገኙበት ስለሆነ ዝርዝር ማረጃ መስረጃ ማቅረብ እንችላለን። ሐመሯ ከቅዱስ ፓትርያርኩ የ2015 ዓመተ ምህረት ጉዞ መነሻ ጀምሮ የብፁዕ አቡነ ጴጥሮስና የብፁዕ አቡነ ሕዝቅኤል ጉዞ ጋር በተገናኘ የተፈጸሙ የመብት ጥሰቶች ማለትም ከሕግ አግባብ ውጪ የአባቶችንና የቤተ ክርስቲያንን ክብር በተዳፈረ መልኩ የተፈጸመውን ድርጊት ክብርነቶ ሰምተውታል? ያውቁታል? ካወቁትስ እንዴት ያዩታል? ሁለተኛ፣ የተለያዩ ጊዜያዊ ክስተቶችን በመጠቀም ክብር አበውን መዳፈሩ በዚህ መልኩ የሚቀጥል ከሆነ የቤተ ክርስቲያናችንና የቅዱስ ሲኖዶስ ዋስትና ምንድነው? ትናንት አንድ ያደረጉት የጣሩለት የደከሙለት ሲኖዶሱ ምንድነው? ክብሩ ለዓለዊነቱ ሀ በታችኛው መዋቅር ያሉ የመንግስት ያስተዳደር አካላት ሁሉንም የማይወክል ማለት ነው አንዳንዶችን ያለበቂ ምክንያት አንድነቷን የሚፈታተን ድርጊት እየፈጸሙ ይገኛሉ። የቤተ ክርስቲያኗ አንድነት ያለመከፋፈል ቀጣይነት እንዲኖረው ድርሻን ከመወጣት አንጻር መንግስት ኃላፊነት የለበትም ወይ? ጥያቄዎች በሚቀርቡ ጊዜ ለኦርቶዶክስ ደሞ ኦርቶዶክስ እዚህ ምን አመጣት? በቃ የሷ ነገር የሚሉ ስላሉ መረጃ ማቀረብም ስለምንችል ይሄን ያውቁታል? ካወቁትስ ምን መፍትሄ ነው የሚሰጡን? ለ በተደጋጋሚ በቤተ ክርስቲያን አባቶች ላይ በተፈጸመው አሳዛኝ ድርጊት ምክንያት በምእመናን ልብ የተፈጠረውን ቁጭትና ህመም መንግስት በምን መልኩ ሊያከመው አስቧል? ህክምና የሚያስፈልገው ብዙ ነገሮች አሉ። የኛ ዚህ መለያየት ለመንግስት ጤናማ ነገር አያመጣም። እኛ አንድ ሆነን መንግስትን ስንደግፍ ብቻ ነው ጤናማ የሚወጣው። ቅድም ተነግሯል በታሪክ ፓትርያርክ የተሰደዱበት ፓትርያርክ የተገደሉበት አለ። ይሄ እንዲሆን የሚደረገው እርስ በርስ መጀመሪያ በመከፋፈል አቤቱታ አቅራቢዎችም እኛ ከሳሾችም እኛ እርስ በርስ በመንፈጥረው ነገር ስለሆነ ይሄንን መንግስት በትኩረት ሊያዩ የሚገባ በመሆኑ ነው። ሐመሯ የኢትዮጵያ ተወላጅ ሆኖ የውጭ ዜጎችን መብትና ግዴታ ለመደንገግ የወጣው አዋጅ ቁጥር 270 ዝባር 1994 እና ደንብ ቁጥር 101 ዝባር 1996 ትውልደ ኢትዮጵያዊ ሆኖ የጸና የተወላጅነት መታወቂያ ያለው ሰው ወደ ኢትዮጵያ ለመግባትም ሆነ ለመቆየት የመግቢያና የመኖሪያ ቪዛ እንደማይጠይቅ የሚገልጸው አንቀጽ እንዴት ይታያል? 3 የሀገሪቱ ህግ የሀገሪቱን ህግ አክብረን እስከሰራን ድረስ መንግስት የቤተ ክርስቲያኒቷን ውሳኔ ተቀብሎ ውሳኔውን በህግ አግባብ እንዲፈጸም ማድረግ ሲገባው ያለ መተባበሩ ለወደፊቱ ተመሳሳይ ችግሮች እንደማይፈጸሙ ምን አስተማማኝ ሁኔታ አለ? ሐመሯ በመስራቅ ጎጃም ሀገረ ስብከት አዋበል ጣቢት ቅዱስ ጊዮርጊስ አንድነት ገዳም በአማኑኤል ከተማ የዋሻ ተክለ ሃይማኖት የሴቶች አንድነት ገዳም ይሄ በቅርብ ጊዜ የሆነ ነው። ሙሉ ንብረታቸው ተወስዶባቸዋል። እመምኔቷ ተወስደው በአለም ሰዎች ላይ እንኳን የማይፈጸም አስነዋሪ ድርጊት ተፈጽሞባቸዋል። ብዙ ቁሳቁሶች ተወስደዋል። ከገንዘብ እስከ ህል ማለት ነው። የመጠበቂያ መሳሪያዎቻቸው ከመንግስት የተሰጣቸውም ተቀምተዋል። መነኮሳቱና መነኮሳያቱ የጥይት ድምጽ በሰሙ ቁጥር በአታቸውን ትተው በየቦታው ተበትነው ሳይመለሱ ቀርተዋል። ገዳሙ አሁንም በውጥረት ላይ ይገኛል። ማን ነው ሊጠብቀው የሚችል? መንግስት አይደለም ወይ? በሰሜን ጎጃም ሀገረ ስብከት በአዴት ከተማ ጌቴሴማኒ ፍልሰታ ለማርያም ደብር በሰሜን ጎጃም ሀገረ ስብከት በሰሜን ሜጫ ወረዳ በላይ ጋፊት ቅዱስ ገብርኤል ቤተክርስቲያን በሰሜን ጎጃም በመራዊ ወረዳ በምንም አይነት ሁኔታ ውስጥ የሌሉ ከትምርታቸው ሌላ ምንም የማያውቁ በርካታ ያብነት ተማሪዎች በግፍ ተገድለዋል። ማን ይጠብቃቸው?
ማን ይدرسላቸው በአጠቃላይ ለ በተለያየ ወቅታዊ ጉዳዮች አንዳንድ አባቶች የግል ሐሳባቸውን ሲገልጹ ጉዳዩ ከቤተ ክርስቲያን ጋር ያያይዞ ማየቱ ተገቢ ነውን? አዎ ያልሆኑ ስራዎች የተናገሩ ማባል የሌለበትን ያሉ አባቶች አሉ። ከቅዱስ ፓትርያርኩ ጀምሮ ቋሚ ሲኖዶስም አዝኗል። በአግባቡም ችግሩን ለመፍታት ጥረት ያደረገ ነው። ግን ያንደመነሻ ሆኖ የቤተ ክርስቲያኒቷ ድምጽ እንደሆነ ተደርጎ የሚደረጉ ነገሮች ለምን? ሐመሩሃ በታላቁና ጥንታዊ ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም ላይ በተደጋጋሚ ጥቃት ተፈጽሟል። በቅርቡም አራት መናናያን አባቶች በግፍ የተገደሉ ሲሆን ግድያው ከተፈጸመ በኋላ በተደረገው ውይይት ለጸጥታ ስጋቱ በአካባቢው አስተዳደር ጊዜያዊ መፍትሄ ተሰጥቷል። ከወደቁበትም በአካባቢው በጸጥታው ክፍል ተነስተው በስነ ስርዓቱ እንዲቀበሩ ተደርጓል። እናመሰግናለን። በዘላቂነት ግን ገዳሙም ሆነ መናናያኑ በከፍተኛ ስጋት ውስጥ የሚገኙ በመሆኑ በዚሁ ገዳምና በሌሎችም የጸጥታ ስጋት የተጋረጠባቸው ገዳማት ዘላቂ ሰላም እንዲኖራቸውና ለሀገርና ለዓለም ሰላም የሚጸልዩ መናናያን ያለ ስጋት ስርዓተ አምልኳቸውን እንዲፈጽሙ ለማድረግ የሚቻለው እንዴት ነው? ምን ቢሰራ ነው? መ የቤተ ክርስቲያናችን መከራ ከእለት ወደ እለት እየጨመረ ያለው የመንግስት ዝምታው እስከ መቼ ነው? አንድም ቀን መግለጫ ሲሰጥ ሰምተን አናውቅም። እዚ ላይ የተደረገው ግፍ ነው። ገዳዩን ማወቅ የመንግስት ድርሻ ነው፣ የቤተ ክርስቲያኒቱ ጉዳይ አይደለም። መጠበቅ የሚችለው ደግሞ መንግስት ነው። ቤተ ክርስቲያን መሳሪያ የላትም፣ መስቀል ብቻ ነው ይዛ የምትዞር፣ ሌላ ምንም አላማም የላትም። ስለዚህ ለምንድን ነው ለማጠቃለያ የሐሳብ ስርጸት ነው። በእግዚአብሔር መንፈስ ቅዱስ ጥሪ በቅዱስ ሲኖዶስ ምልዓተ ጉባኤ የተሰየመ ኤጲስቆጶስ እንደ ስሙ ትርጓሜ ዘይሪ ኩሎ ያለ ሀገር ወሰን ያለ መልካ ምድር ገደብ ያመኑትን ሁሉ ከላይ ሆኖ የሚጠብቅ ስለሆነ ጳጳሳት ዓለም አቀፍ ሐዋርያዊ አገልግሎት የሚፈጽሙና እየፈጸሙም ያሉ መሆናቸውን በክብርነቱ የሚመረው መንግስት እንዲረዳልን ቋሚ ሲኖዶሱ በአጽንኦት ያሳስባል። የማሳሰቢያችን ታሪካዊ መሰረቱን በአንድ መንበር በአንድ ፓትርያርክ በመመራት ድንበር የለሽ ሐዋርያዊ አገልግሎት ለመፈጸም የዜግነት ጉዳይ በየትኛውም ሀገር ስርዓተ መንግስትና አብያተ ክርስቲያናት ጥያቄ ሆኖ አለመቅረቡ ነው። በእኛም ቤተ ክርስቲያን ታሪክ የመጀመሪያው ሊቀ ጳጳስ ቅዱስ ፍሬምናጦስ በትውልድ ጢሮሳዊ ወይም ሶርያዊ በዜግነቱ ጽራዊ ወይም ግሪካዊ መሆኑ ለአገልግሎቱን ቅፋት ሳይሆንበት ሐዋርያዊ አገልግሎቱን ፈጽሞ በክብር አርፏል። በዜግነት ሀገሩ በትውልድ መንደሩ ሳይሆን በሀገራችን ኢትዮጵያ በስሙ የተሰየሙ ለህዝባችን በረከት ይሆን በ480 ዓመተ ምህረት ወደ ሀገራችን የገቡት ዘጠኙ ቅዱሳን ሀገረ ሙላዳቸው የጥንቱ የሮም ግዛት ሆኖ ሳለ በሀገራችን ወንጌልን ሰብከው ገዳማዊ ህይወትን አስፋፍተው ገድላቸውን ፈጽመው የዘላለም ህይወትን ወርሰዋል። በሀገር በዜግነት ኢትዮጵያውያን ያልሆኑ ወደ ሀገራችን መጥተው በመድረ ኢትዮጵያ መንፈሳዊ ተጋድሏቸውን የፈጸሙ በቅድስናቸው ተቀበለን አባቶቻችን ብለን የምናከብራቸው ለመታሰቢያቸው በቁጥር በርከት ያሉ ገዳማትና አድባራት የታነጸላቸው የውጭ ሀገር አባቶች ብዙ ናቸው። በአጠቃላይ በዓለም ያሉ አብያተ ክርስቲያናት የጵጵስና ሐዋርያዊ አገልግሎት የመንፈሳዊ ተጋድሎ ህይወት ታሪክ በዘር በሀገር የማይወሰን የዜግነት ጉዳይ የማይነሳበት ጥንታዊ ታሪካዊ ቀኖናዊ ሃይማኖታዊ ነው። በመሆኑ ከዚህ ጥንታዊ ታሪክና ቀኖና የተነሳ ታሪክ ከምንጩ እንዳይዛባ ለቤተ ክርስቲያናችን ዋህድና ለመንበራችን ልዕልና መጽናት ወደ ክብርነቱ መጥተን ለመፍትሄው መነጋገር ግድ ሆኖብናል። ምክንያቱም ችግሮች እንዲፈቱ ማለት ነው። የችግሮቹ መፍትሄ ደግሞ ቁልፉ ክብርነቱ ላይ ነው። ትናንትና ሀገርናት ብለው ከፍ ያደረጓትን ቤተ ክርስቲያን በዘመኑ ከሀገርነት ወርዳ ጎጥና አጥቢያ እንዳትሆን በዚያው መጠን ከፍ እንድትል ማድረግ የክብርነቱ ኃላፊነት ስለሆነ ብቻ ነው። መተባበር መታዘዝ የሁላችንም ድርሻ ነው። ክብርነቱ ባርቆ ሐሳቢነት ይችን ቤተ ክርስቲያን በመጀመሪያው ትንሳኤዋ ላይ ትልቅ ስራ ሰርቷል፣ በዚያው እንዲቀጥሉ የሁላችንም እምነት ነው። በመጨረሻ ክብርነቱ ስለሰጡን ጊዜ ያመሰግን
ላቀረብናቸው ችግሮችም መፍትሄ እንደሚሰጡን ተስፋ በማድረግ በቅዱስ ቋሚ ሲኖዶስም በድጋሚ አመሰግናለሁኝ። አስፈላጊ በእነዚህ በተናገርኳቸው ነገሮች ላይ መረጃ ይዘና በተባልኩበት ሰዓት መረጃቸውን ይዤ ለመምጣትም ዝግጁ መሆኔን በታላቅ ትህትና አጠይቃለሁ።